አስባችሁታል? የስልካችንን ካሜራ እንደ ሲሲቲቪ ካሜራ ተጠቅመን በላፕቶፓችን ሰላም ሰላም ውድና የተከበራችሁ የዜዶ ቴክ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ይህ የዜዶ ቴክ ቻናል ነው። በዜዶ ቴክ ቻናል ደግሞ እንደምታውቁት ማለት ነው ጓደኞቼ ቴክኖሎጂና ቴክኖሎጂ ነክ የሆኑ ቪዲዮዎች የሚሰራበት ምርጥ ቻናል ነው። እንግዲህ ለዚህ ቻናል የመጀመሪያችሁ ከሆነ ላይክ ሰብስክራይብ ያደረጋችሁ ግቡ። ከዚህ በኋላ የምሰራቸው ቪዲዮዎች በፊትም የሰራዋቸው ቪዲዮዎች በእናንተ በኖቲፊኬሽን መልክ ይመጣላችኋል ማለት ነው። ያያያችሁት እየጎበኛችሁት ማለት ነው። ጓደኞቼ እንግዲህ በዜዶ ቴክ ቻናል እንደሚታወቀው ተከታታይ የሆኑ መሰረታዊ የኮምፒውተር ስልጠና በሚል አዘጋጃቸው ቱቶሪያል ቪዲዮዎች አሉ። እነሱን እየገባችሁ ብታዩዋቸው በእርግጠኝነት አትቆጩባቸው ማለት ነው። YouTube ላይ ገንዘብ መስራት ለምትፈልጉ ደግሞ ለYouTube ቻናል አከፋፈት ጀምሮ እንዴት ገንዘብ መስራት እንደምንችል ወይም ደግሞ ሞኔታይዝ እስከምንሆን ድረስ የሰራዋቸው አስተማሪ ቱቶሪያሎች አሉ ከYouTube ጋር የተያያዘ ማለት ነው። እሱንም ገብታችሁ እዩት። እንግዲህ ቴክኖሎጂ ነክ እንደመሆኑ ደግሞ መጠን አዳዲስ የሆኑ ዌብሳይቶች ሲመጡ እንዲሁም ደግሞ ከሞባይል ጋር በተያያዘ አዳዲስ የሆኑ አፕ ሪቪውዎችን ለእናንተ ማስተዋወቅበት ምርጥ ቻናል ነው። ጓደኞቼ እንግዲህ ላይክ ሰብስክራይብ ኮሜንት እያደረጋችሁኝ ሄዱ። በማቀርባቸው ነገሮች ላይ ጥያቄ ካላችሁ ኮሜንት ላይ እየጻፋችሁልኝ ብትሄዱ ለጥያቄያችሁ መልስ ከመስጠት ወደ ኋላ አልልም ማለት ነው። እንግዲህ ጓደኞቼ በዛሬውም ቀን ደግሞ እንደ ተለመደው ማለት ነው አዲስ የሆነ ከሞባይል ጋር የተያያዘና ከላፕቶፕ ጋር የተያያዘ አዲስ ቴክኖሎጂ ይዤላችሁ ብቅ ብያለሁ ማለት ነው። እንግዲህ በመግቢያ የተወሰነ ፍንጭ ለመስጠት እንደሞከርኩት ቤተሰቦች የስልካችንን ካሜራ እንደ ሲሲቲቪ ካሜራ መጠቀም እንዴት ያስችለናል ወደሚለው ሐሳብ ስመጣ ማለት ነው ቀጥታ ስልካችን ላይ የምንጠቀመው አንድ አፕ አለ ማለት ነው። ያንን አፕ በመጠቀም ጓደኞቼ ስልካችንን anywhere የትኛውን ቦታ ላይ አስቀምጠን ኢቭን የስልካችንን ካሜራ አብርተን በሚያስታውቅ መልኩ ሳይሆን ስልካችንን ስዊች ኦፍ አድርገን ራሱ ያ ስልክ የተቀመጠበት ቦታ ላይ ያለን እንቅስቃሴ እያንዳንዱን ኮምፒውተራችን ላይ ሆነን የምንቆጣጠርበትን ሚንስ ዛሬ በጣም በቀላል መንገድ አሳያችኋለሁ ማለት ነው። ቴክኒኩ እንዴት ነው የሚለውን ነገር ኮምፒውተሬ ላይ እንዲሁም ላፕቶፔ ላይ በመሄድ አሳያችኋለሁ ማለት ነው። እንግዲህ ስልካችንን በቀላሉ የፈለግነው ቦታ አድርገን እኛ ግን ያን ዛ ቦታ ላይ ያለውን ሁኔታ ወይም ያለውን እንቅስቃሴ ላፕቶፓችን ላይ ወይም ኮምፒውተራችን ላይ ሆነ መጠቀም የሚያስችልን ነው። እንግዲህ ይሄንን ለክፋት እንድንጠቀመው ሳይሆን ለምሳሌ ቤታችን ሆነ የምናስተዳድረው ቢሮ ውስጥ ያለውን እንቅስቃሴ ምን ይመስላል የሚለውን ነገር ያው ሲሲቲቪ ካሜራ እሱ ወሳኝ እንዳለ ሆኖ ግን የግድ ሲሲቲቪ ካሜራ የግድ ውድ የሆነ ዋጋ ላይ መንጠልጠል የለብንም እና አንዳንዴ ደግሞ እንደዚህ አይነት አጠር ያሉ ቴክኖሎጂዎችን መጠቀም የምንችልበት ሚንስ ካለ ብዬ ነው የዛሬውን ቪዲዮ ይዤ የመጣሁት ማለት ነው። ስለዚህ ጓደኞች እንግዲህ ቪዲዮ ላይክ ከማድረግ ጀምሩ ማለት ነው። ወደ ኮምፒውተር። እሺ ጓደኞቼ እንግዲህ ያው አብዛኛውን ነገር ያው በመግቢያ እንደነገርኳችሁ ነው ማለት ነው። የራሳችንን ስማርት ስልክ ማለት ነው እንዴት እንደ ሲሲቲቪ ካሜራ ያለውን በዙሪያችን ያለውን እንቅስቃሴ ላፕቶፓችን ላይ ሆነን መቆጣጠር እንደምንችልና እንዴት በስልካችንስ ይሄንን መተግበር እንችላለን የሚለውን ነገር አሁን ቀጥሎ አሳያችኋለሁ ማለት ነው። እንግዲህ ላፕቶፔ ላይ እንደምታዩት ማለት ነው የሞባይሌን ስክሪን እንቅስቃሴ ማየት ትችላላችሁ ማለት ነው። ሶ እናንተም ያንን ፎሎ እያደረጋችሁ እኔም ሰራው ነገር መተግበር በቀላሉ ትችላላችሁ ማለት ነው። በጣም አሪፍ። እንግዲህ ጓደኞቼ እዚህ ጋር ቀጥሎ ይሄንን ስራ ለመስራት የሚጠቅመን አንድ ወሳኝ አፕሊኬሽን ስላለ እሱን እንደተለመደው ማለት ነው ፕሌይ ስቶር ላይ ትሄዱና ጓደኞቼ ምን ታረጋላችሁ ማለት ነው አፕሊኬሽኑን ዳውንሎድ ታረጋላችሁ ልክ እዚህ ጋር በማሳያችሁ መልክ ማለት ነው። የአፕሊኬሽኑ ስም ጓደኞቼ ድሮይድ ካም ይባላል ማለት ነው። እዚህ ጋር በቀላሉ ስትጽፉለት ይመጣላችኋል። እዚህ ጋር በስክሪን ላይ እንደምታዩት ማለት ነው ድሮይድ ካም ዌብካም ፎር ፒሲ ይላል ማለት ነው። ይሄው እዚህ ጋር ጓደኞቼ በምታዩት መልኩ እንደዚህ ይመጣል ማለት ነው አፕሊኬሽኑ። ስለዚህ ለእናንተ ያው ኢንስቶል ብሎ ነው የሚመጣው። እኔ ግን ኦሬዲ ከዚህ በፊት ጭኘው ስለነበረ ዳይሬክትሊ ኦፕን እንዳደረግ ነው የሚጋብዘኝ ማለት ነው። ስለዚህ ወደ ኋላ ልመለስና ጓደኞቼ ምን አደርጋለሁ ማለት ነው አፕሊኬሽኑን ኦሬዲ ከጫንኩት በኋላ ያመጣልኛል ማለት ነው አፕሊኬሽኑ ሽኑን ያው እዚህ ጋር በቀይ ያሰመርኩበት ላይ እንደምታዩት እዚህ ጋር አመጣልኝ ማለት ነው። ስለዚህ እናንተ ቀጥታ ይሄንን አፕሊኬሽን በመጀመሪያ ኢንስቶል ማድረጋችሁን እርግጠኛ ትሆናላችሁ ማለት ነው። ስለዚህ አፕሊኬሽኑን ካወረድነው በኋላ ቀጥታ ምን እናደርጋለን አፕሊኬሽኑን እንክፈተው ጓደኞቼ።
በጣም አሪፍ እንግዲህ ጓደኞቼ አፕሊኬሽኑን ከከፈትነው በኋላ ማለት ነው እዚህ ጋር በጣም ወሳኝ ነገር አለ ማለት ነው ምን ይለኛል እዚህ ጋር http 10232194747 የሚለኝ የዚህ የአፕሊኬሽኑ IP ነው ማለት ነው IPው ምንድነው ይሄንን በIP በመጠቀም ምን እናደርጋለን ማለት ነው ከላፕቶፓችን ላይ ወይም ከዲስክቶፕ ኮምፒውተራችን ላይ የምናገናኝበት ምርጥ እና ወሳኝ IP አድሬስ ነው ማለት ነው ስለዚህ ቀጥሎ አሁን ምንድነው እናደርጋው ይሄንን IP አድሬስ ከያዘን በኋላ ጓደኞቼ ወደ ስክሪናችን ወይም ደግሞ ወደ ላፕቶፓችን ነው የምንመለሰው ማለት ነው ይሄንን IP አድሬስ ትይዙታላችሁ ማለት ነው በጣም አሪፍ እንግዲህ ጓደኞቼ አሁን ቀጥሎ ወደ ላፕቶፔ ተመልሼ ላሳያችሁ ማለት ነው ያለውን እንቅስቃሴ በጣም አሪፍ እንግዲህ አሁን ማንኛውንም ላፕቶፓችሁን የኢንተርኔት ለመጠቀም የምትጠቀሙበትን ብራውዘር መጠቀም ትችላላችሁ ማንኛውንም አይነት ብራውዘር መጠቀም ትችላላችሁ ማለት ነው ጓደኞቼ ስለዚህ አሁን እኔ ፋየርፎክስ ነው የምጠቀመው እናንተ ክሮም ሊሆን ይችላል ኦፔራ ሊሆን ይችላል ኤኒ መጠቀም ትችላላችሁ ችግር የለውም እሱ ስለዚህ በቀላሉ እዚህ ጋር ምን ማድረግ ትችላላችሁ ቀድም ያያዩዋችሁ ያሳዩዋችሁን እዚህ ጋር ኮምፒውተር ስልኬ ላይ ማለት ነው የምታዩትን IP እዚህ PC-ያችሁ ላይ ትጽፉታላችሁ ማለት ነው በጣም አሪፍ እንግዲህ ጓደኞቼ እዚህ ጋር ይሄው IP-ውን ጽፌያለሁ 10232190 ማለት ቀድም ስልካችን ላይ ያየነው IP አድሬስ ነው ማለት ነው ቀጥታ ከኪቦርዳችን ላይ ኢንተርን እንጫናለን ማለት ነው በጣም አሪፍ እንግዲህ ጓደኞቼ እዚህ ጋር እንደምታዩት ማለት ነው የስልኬን እንቅስቃሴ ማለት ነው በቀላሉ ይሄው ኮምፒውተሬ ላይ ወይም ላፕቶፔ ላይ ያመጣልኛል ማለት ነው በጣም አሪፍ እንግዲህ እዚህ ጋር አይታችሁት ከሆነ ጓደኞቼ በመግቤ አብዛኛውን ነገር ነግሬያችኋለሁ ስልካችሁን አሁን ኤኒዌር ብታስቀምጡት ወይም ኤኒዌር ብታንቀሳቀሱት የስልካችሁ ስክሪን የሚያረጋውን ወይም ስልካችሁ የሚቀርጸውን ነገር እናንተ ላፕቶፓችሁ ላይ ሆናችሁ ይሄው በቀላሉ መቆጣጠር ትችላላችሁ እንደማሳያችሁ ማለት ነው ጓደኞቼ እዚህ ጋር አሁን ለምሳሌ እኔ ሪከርድ ያደረኩ ያለሁት ይሄው ጓደኞቼ ፍለፊቴ ያለውን ሌላ ዴስክቶፕ ኮምፒውተር ነው ማለት ነው ሌላ ደግሞ ጓደኞቼ እዚህ ጋር ምን ማድረግ ትችላላችሁ ለምሳሌ ውጪ ያለውን እንቅስቃሴ ወይም ደግሞ አሁን ለምሳሌ ስልኬን አሁን እንደምታዩት ስዊች ኦፍ አደረኩት ስዊች ኦፍ አድርጌው እንኳን ስልኬን ሴኩርሊ ያለው እዛ ቦታ ላይ ያለውን እንቅስቃሴ ምን ያደርግልኛል ማለት ነው ይሄው እዚህ ጋር ስልኬን ያንቀሳቀስኩት ነው ግን እሱ ሪከርድ ከማድረግ ወይም ላፕቶፔ ላይ የሚቀረጸውን ነገር ከማየት አልገደበኝም ማለት ነው ስለዚህ ኢቭን ስልካችሁ እንኳን ስዊች ኦፍ እንኳን ቢሆን አያስነቃም ማለት ነው ያ ነገር እየቀረጻችሁ ስለመሆኑ አያስታውቅም ማለት ነው ስለዚህ እስቲ እኔ ለምሳሌ አሁን ጓደኞቼ በመስኮት ሆኜ ያለውን እንቅስቃሴ ላሳያችሁ እና እናንተ ደግሞ እንዴት ኮምፒውተራችሁ ላይ ሆናችሁ ያንን እንቅስቃሴ መቆጣጠር እንዴት እንደምትችሉ አሁን ቀጥሎ አሳያችኋለሁ ማለት ነው ለምሳሌ ስቲል ነው ስልኬች ቢቾፍ ነው ነገር ግን እናንተ አሁን ምን ማድረግ ትችላላችሁ ሉክ ውጪ ያለውን እንቅስቃሴ እያንዳንዷን እንቅስቃሴ አሁን በመስኮት ሆኜ እኔ እየቀረስኩ ነው እናንተ ግን ምን ማድረግ ትችላላችሁ ላፕቶፓችሁ ላይ ሆናችሁ ስልካችን ላይ ያስቀምጥነው ወይም ስልካችን ሪከርድ የሚያደርገውን ነገር ላፕቶፓችሁ ላይ ሆናችሁ በቀላሉ መቆጣጠር ትችላላችሁ ይሄው ጓደኞቼ እንግዲህ እንደምታዩት ማለት ነው ስልኬ ስቲል ነው ስዊች ኦፍ አድርጌዋለሁ ግን እዚህ ጋር ማብራትም እችላለሁ ማለት ነው ልክ ሳብራው ስልኬን ጓደኞቼ እንደምታዩት ማለት ነው ከጎን የስልኬ ስክሪን ይመጣል ማለት ነው እዚህ ጋር እንደምታዩት ማለት ነው ስለዚህ እዚህ ጋር አሁን በቀላሉ ውጪ ያለውን እንቅስቃሴ ምን ማድረግ ቻልኩኝ ማለት ነው መቆጣጠር ቻልኩኝ በተመሳሳይ እናንተ ልጆቻችሁን ለመቆጣጠር ሊሆን ይችላል ኤቭሪቲንግ ለማድረግ ሊሆን ይችላል ወይም ደግሞ ቤታችሁ ሆናችሁ የቢሮአችሁን እንቅስቃሴ ለመከታተል በዚህ መልኩ ይሄንን አፕሊኬሽን ተጠቅማችሁ ኮንትሮል ማድረግ ትችላላችሁ ማለት ነው ስለዚህ ለምሳሌ አሁን መኝታ ቤት ውስጥ ይሄንን ስልክ ብታስቀምጡት እናንተ ግን ላፕቶፓችሁ ላይ ሆናችሁ ያለውን ሙሉ እንቅስቃሴ ማለት ነው እዛ ሩም ውስጥ እየተደረገ ያለውን እንቅስቃሴ ሙሉ ለሙሉ ኮንትሮል ማድረግ ትችላላችሁ ማለት ነው በዚህ መልኩ ቤተሰቦች ስለዚህ በቀላሉ ስልካችን ላይ ሆነን በላፕቶፓችን ላይ ሆነን የስልካችን የሚቀርጸውን ነገር በቀላሉ ኮንትሮል ማድረግ እንችላለን ማለት ነው ጓደኞቼ በመታዩት መልኩ ማለት ነው አሁን እዚህ ጋር ነው ሙሉ አይነት ሙቭመንት ያንቀሳቀስኩት ነው ስልኬ ነገር ግን ምን ያረጋግልኛል ማለት ነው በቀላሉ ሪከርድ ያረጋግልኛል ይሄው እንደምታዩት ማለት ነው ማንኛውም ቦታ ብታስቀምጡት በዚህ መልኩ ያስቀምጥላችኋል ለምሳሌ ቀደም ያነገርኳችሁ ነገር ቢጅ እንዳይላችሁ ስልኬን ስዊች ኦፍ ሳረገው ሰል ሙሉ ለሙሉ ፓወሩን ማጥፋት ሳይሆን ለምሳሌ አሁን እዚህ ጋር ስልኬ እየበራ ነው የስልኬ ሙሉ እንቅስቃሴ እዚህ ጋር ጎን ለጎን አይታችሁት ከሆነ ደግሞ ላፕቶፔም ላይ አለ ማለት ነው ላፕቶፔም ላይ አለ እንቅስቃሴው እያያችሁት ከሆነ ማለት ነው ስለዚህ ምን ማድረግ ትችላላችሁ ለምሳሌ እኔ ስልኬን ስዊች ኦፍ ስላችሁ
ዳይሬክት ቀስ ብለን ስዊች ኦፍ እናደርጋው ስልኬ ይሄው ስልኬ ይጣፋል ነገር ግን ጓደኞቼ ስልካችሁ ስዊች ኦፍ ቢሆንም ስዊች ኦፍ ስላችሁ ሙሉ ለሙሉ ፓወሩ ማጥፋት ሳይሆን ኦፍ እንደማድረግ ማለት ነው ወይም ላይቱ ዲስፕሌይ ኦፍ ብታረጉት እንኳን በቀላሉ ሰዎች እዛ አካባቢ ላይ ሪከርድ እየተደረገ እንደሆነ ሊያቁ አይችሉም ማለት ነው የጠፋ ስልክ ነው የሚመስላቸው ስለዚህ ያለውን እንቅስቃሴ ግን ላፕቶፓችሁ ላይ ከማሳየት ወደ ኋላ አይልም ማለት ነው ስለዚህ ጓደኞቼ እንግዲህ ለዛሬ ይጀላችሁ የመጣሁት አሪፍ አፕሊኬሽን ወይም ቴክኖሎጂ ትግበራ ይሄንን ይመስላል ማለት ነው ከወደዳችሁት ጓደኞቼ ሰብስክራይብ ላይክ ኮሜንት ያደረጋችሁ ለፉ ያልገባችሁ ነገር ካለ በኮሜንት ላይ ጻፉልኝ እመልሳለሁ ማለት ነው ለዛሬ ነበርን ቆይታ ይሄንን ይመስላል ጓደኞቼ አመሰግናለሁ